መዝሙር 136 ውስታፍላከ ባቢሎን ህየ ነበርነ ወበከይነ ሶበ ተዘክርንሃ ለጽዮን ውስተ ኩያቲሃ ሰቀልነ እንዚራቲነ እስመ በህየ ተስእሉነ እለ ጼዋሁነ ነገረ ማህሌት ወእለሂ ይወስዱነ ይቤሉነ ህልዩ ለነ እመሃለያሃ ለጽዮን እፎ ነሃሊ ማህሌተ እግዚአብሔር በምድር ነኪር መሰ ረሳይኩሂ ኢየሩሳሌም ለትርስአኒ የማኔ ወይትጋ ልሳኔ በጉርኤ ለመ የተዘከርኩኪ ወለመ ኢበጻይኩ ለኢየሩሳሌም በቀዳሚ ትብስትየ ተዘከሮም እግዚኦ ለደቂቀ ኤዶም በዕለተ ኢየሩሳሌም እለ ይብሉ ተክእበ ወተሰውጠ እስከ መሰረታቲሃ ወለተ ባቢሎን ህስርት ብፁ ዘይትየቀለኪ በቀለ ተበቀልክነ ወብፁ ዘይህዞሙ ለደቂቅኪ ወይነጽሆሙ ውስተ ኮብ ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም